ጤና ይስጥልን እንደምን አድራችኋል? ይህ የመኳንንት በሬ ፖድካስት ነው። ዛሬ የምናነሳው ሐሳብ ደግሞ ወደ አርሰናል ይወስደናል። አርሰናል በዘንድሮ የውድድር ዓመት ካለፉት 2 ዓመታት እድገቶቹ ካለፉት 2 ዓመታት ስትራቴጂካል እንዲሁም የውጤት እድገቶቹ አንጻር የሚጠበቅ ትልቅ ነገር ነበር። ይሄ በውድድር ዓመቱ የመጀመሪያዎቹ ሳምንታት ለዋንጫ የሚጓዝ ቡድን መሆኑን የሚያሳይ ቅርጽ እንዲሁም ሽታ ሊኖር ይገባል የሚለው ነው። ይህንን በዘንድሮ የውድድር ዓመት የመጀመሪያዎቹ 3 ጨዋታዎች ላይ አርሰናሎች በጫና ውስጥ ሆነው ማሳየት ችለው ነበር። እነዚህን ጫናዎች ማሸነፍ የቻሉባቸው መነሻዎችንም ስንመለከት አንዳንዴ ለታላላቅ ቡድኖች አስቸጋሪ የሚባሉ ሁኔታዎችን ነው ማሸነፍ የቻሉት። ከቡድኑ ወሳኝ የሚባሉ የቡድኑ በጣም አገልጋይ የሚባሉ ጠቃሚ ተጫዋቾችን አጥተው የነኝን ተጫዋቾች መጉደል በሌሎች ሁለተኛና ሶስተኛ ቦታ ላይ በሚቀመጡ አማራጭ በሆኑ ተጫዋቾች የተወሰነ ለመጓዝ ችሏል። ያም ሆኖ ግን ወደ ሪል ቴስት ወደ ትክክለኛው የጨዋታ ጫና ሲመጡ ግን በነዛ ጫናዎች ውስጥ ለማለፍ ተቸግሮ ነበር። ብረቱን በሰዓት ማቅለጥ ሲጀመር የብረቱ ቅርጽ እንደሚቀየረው ማለት ነው። ስለዚህ የተቀየረውን ቅርጽ እንደገና መልሶ ሞልድ ማድረግና የነበረውን ምስል የመስጠት ሥራ በአርሰናሎች ዘንድ የሚጠበቅ ነው። ይህንን ለማድረግ ታዲያ በቡድኑ ውስጥ በጣም መሰረታዊ የሚባል ሥራ እየሰሩ የቡድኑን እድገት እያሳዩ በቡድኑ እድገት ውስጥ የማይቋረጥ በቡድኑ እድገት ውስጥ የሚያድግ በቡድኑ እድገት ውስጥ ለሌሎች ቡድኖች አስቸጋሪና ፈታኝ የሚባል የጨዋታ ቀን እንዲሁም የውድድር ጊዜ ከሚሰጡ ተጫዋቾች መካከል ማርተን ኦደጋርድ አንዱ ነው። የማርተን ኦደጋርድ ወደ አርሰናል ስኳድ መመለስ በአንድ ጨዋታ ብቻ የአርሰናልን የዘንድሮ የውድድር ዓመት እንደገና በዋንጫ ፉክክር ውስጥ የመቆየትና የመመለስ ተፎካካሪ የመሆንን ፖይንቶች አሳይቷል። ቡድኑ በነበረው የሽግግር ጨዋታዎች ላይ ቡድኑ በነበረው ቀስቃሽ ጨዋታዎች ወይም ደግሞ ኢንሳይሲቭ ፕሌይ በምንለው የማርቲን ኦደጋርድ ተጽዕኖ በግልጽ የተመለከትነው ነበር። ኦደጋርድ አለመኖሩ እንቅስቃሴን መጀመር፣ እንቅስቃሴን መፍጠር፣ እንቅስቃሴን መሸከም፣ መምራት፣ አጠገቡ ባሉ ተጫዋቾች አማራጮች መሆን፣ ኦፕሽንለስ የነበረውን አርሰናል ኦፕሽን ያለው አርሰናል እንዲሆን፣ አማራጭ የሌለው አርሰናልን አማራጭ ያለው አርሰናል እንዲሆን አድርጎታል። በሱ የሜዳ ላይ መገኘት ምክንያት ከሱ ጋር አብረው የነበሩ ተጫዋቾች ከሱ ጋር አብረው ይጫወቱ የነበሩ ተጫዋቾችም በእንቅስቃሴ እንዲያድጉ መነሻ ምክንያት ሆኗል። ለምን? ማርቲን ኦደጋርድ በአንድ ጨዋታ ብቻ የአርሰናልን የጨዋታ ጫና ተሸከመ። የአርሰናልን የውድድር ዓመት ብዙዎቹ የተሰነጠቀ ቅርቃር ውስጥ ገብቷል ብለውት በነበረው በዛው ሳምንት ውስጥ እንደገና ተመልሶ ተስፋ ዘራበት። እንዴት የደረቀው ሳር እንደገና ለመለመ፣ ይህንን ለመመልከት እሞክራለሁ። ፖድካስቱ ከተመቻችሁ አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን አትዘንጉ። ሰሞኑን ብዙ ሰዎች ኢንተግሬት እያደረጋችሁ ስለሆነ እጅግ አድርጌ ከልብ አመሰግናለሁ። እየተማማር እያደግን ብዙ ሐሳቦችን እግር ኳሳዊ ሐሳቦችን እያወራን የምንቀጥል ይሆናል። ጥሩ ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። በአርሰናል የትሬኒንግ ካምፕ ለሁለት ወራት ያክል አርሰናሎች ተቸግረው የነበረበት ጊዜ ማይክል አርቴታ ያስታውሰዋል። የትሬኒንግ ቀናት እቅዶቹ ላይ ጫና የሚፈጥሩ የተጫዋቾች ጉዳት መካከል የማርቲን ኦደጋርድ ጉዳት አንዱ ነበር። አርቴታ ስለዚህ ተጫዋች ሲያወራ የቡድኑን እንቅስቃሴ ተሸክሞ የሚሄድና የሌሎች ተጫዋቾች መነሻ የሚሆን እንቅስቃሴ የሚያሳድግና የሚፈጥር ተጫዋች ይሏል። ሌሎች ተጫዋቾች በሱ እንቅስቃሴ ምክንያት ሲያድጉና ሲለወጡ ስትመለከቱ የተጫዋቹን ተጽዕኖ እንዲሁ ትመለከቱታላችሁ ይላል። በአንድ ተጫዋች የሚፈጠረው ጫና ብቻ እንቅስቃሴውን እንዴት እንደሚለውጠውና እንዴት ቡድኑን ተጫዋች ሚና ብቻ ሳይሆን
የሁለትና የሶስት ተጫዋቾች ሚና ተላብሶ የተሻለ እንደሚያደርገው በግልጽ እንመለከታለን። ማርቲን ኦደጋርድን በተመለከተ አሰልጣኙ ሚኬል አርቴታ የሚናገረው ለጨዋታ ቀን ብቻ የተሻለ ፐርፎርም ያደርግ ተጫዋች እንዳልሆነ ነው። አርሰናል በውድድር አመቱ የተሻለ እንዲሆን የተሻለ እድገት እንዲያሳይ በየጨዋታዎቹ ኮንሲስተንትሊ ቡድኖች ፈታኝ ቡድን እንዲሆን የማርቲን ኦደጋርድ ጥሩ መሆን የግድ አስፈላጊ ነው ይላል። ይሄንን እጅግ በጣም ቤዚክ የሚባለው ነገር የሚያነሳበት ምክንያት ማርቲን ኦደጋርድ የአንድ ተጫዋች ሚናን በአንድ ጨዋታ ብቻ የሚገልጽ ተጫዋች አለመሆኑ ነው። እንደ ክለብ የሚገልጸው የክለቡን ቫልዩ ነው የሚለው የክለቡን ቫልዩ የሚያሳድግ የክለቡን ቫልዩ የሚጠብቅ የክለቡን ዋጋ የሚጠብቅ ተጫዋች እንደሆነ ያነሳል። He's desire and ambition to take this club to a different level, to push this team, to contribute with it. የክለቡን ሌቭል ከፍ ለማድረግ አትሪቢዩሽኑ አበርክቶ እጅጉን በጣም የተሻለና ጥራት ያለው ተጫዋች እንደሆነ ያነሳል። በተለይም በአንድ ቃለ መጠይቅ ስመለከተው እስከ 17 እስከ 18 አመቱ ድረስ ማርቲን ኦደጋርድ በአምስት ሊጎች ውስጥ የመጫወት ኤክስፒሪየንስን አግኝቷል። በአምስት ሊጎች ውስጥ ይሄ በአምስት ሊጎች ውስጥ የመጫወት ኤክስፒሪየንሱ ምንድነው ያደረገው? የተሟላና ያደገ ተጫዋች እንዲሆን ረድቶታል። ስፔን ሲጫወት በስፔን በሪያል ሶሲዳድ እና በሪያል ማድሪድ ያለው ተሞክሮ ቀላል የሚባል አይደለም። በኖርዌይ ሲጫወት ይሄንን ያገኘበት መንገድ እንዲሁ ቀላል የሚባል አይደለም። በተለይ የስፔኑ ኤክስፒሪየንሱ የተሻለ ተጫዋች እንዲሆነና በየጨዋታዎቹ የራሱን አቅም ለማውጣት የሚያስችለው ኤክስፒሪየንስ ያገኘበት ጊዜ የማቹሪቲ ሌቭሉን እንዳፈጠነለት ይናገራል። የአማካኝ ክፍል ተጫዋቾች አብዛኛውን ጊዜ ከቪዥን ጋር የሚገናኝ አስተዋጽኦ ያላቸው ናቸው። እይታ በጣም ቤዚክ ነገር ነው። የአማካኝ ክፍል ተጫዋቾች እይታቸውን ለማሳደግ ደግሞ በጌም ውስጥ ያላቸው ኤክስፒሪየንስ እና ከተጫዋቾች ጋር የሚኖራቸው አካላዊ ኮሚኒኬሽን በጣም ወሳኝ ነው። ምናባዊ ኮሚኒኬሽናቸው፣ ምናባዊ የሆነው የተጫዋቾች መረዳታቸው እጅጉን በጣም ወሳኝ ነው። እሱም የሚለው ያለ አካላዊ ኮሚኒኬሽኑ አእምሯዊ ኮሚኒኬሽኑ እጅጉን በጣም ፈጣን የሆነ ተጫዋች ነው ይላል። ይሄ የእሱ የአእምሮ እድገት፣ ይሄ የእሱ የተሻለ ተጫዋች መሆን ማርቲን ኦደጋርድን በፍጥነት የተሻለ ደረጃ ላይ እንዲቀመጥ ረድቶታል። የኦደጋርድ ወደ ቡድን ውስጥ መመለስ የአርሰናልን እንቅስቃሴ እንዴት ለወጠው ብለን ነው የምንመለከተው። አርሰናል ምንድን ነው ያጣው የነበረው? አርሰናል ያጣው የነበረው ኦፕሽን ነው ያጣው፣ አማራጭ ነበር ያጣው። ከተከላካይ ወደ አማካኝ በሚደረጉ የመጀመሪያውና የሁለተኛው ፌዝ ኦፍ አታክ ሽግግሮች ያን ሽግግር የሚጠብቅ ያን ሽግግር እንዳይበላሽ የሚያደርግ አማራጭ አርሰናል ጎሎት ነበረ። በዚህ እንቅስቃሴ ውስጥ አርሰናል በየጨዋታዎቹ የሚበላሹበት ኳሶቹ የሚታፈኑ ኳሶቹ በቁጥር እየጨመሩ ከመጀመሪያው ማርቲን ኦደጋርድ ከነበረበት ጨዋታ እንዲሁም እሱ በሌለበት ጨዋታ መካከል ያለው ቁጥር ስንመለከት በፐርሰንት እየጨመረ ነበር የመጣው። እነኚህ 12 ጨዋታዎች ማርቲን ኦደጋርድ ያልነበረባቸው ጨዋታዎች የአርሰናልን የዘንድሮ የውድድር ዓመት ጉዞ በሚገባ የፈተኑ ነበሩ ማለት ይቻላል። ምክንያቱም ተጫዋቹ የግድ መኖር በሚገባው ቀን ላይ አለመኖሩ የአርሰናልን የዘንድሮ የውድድር ዓመት የተሻለ ጥሩ ጅማሮ የማድረግን ሂደት ፈትኖታል። ለዚህም ነው አርቴታ we are going to miss him ያለው። በጨዋታዎች ውስጥ የሚታጣ በጨዋታዎች ውስጥ መኖር ያለበት ተጫዋች ሆኖ ግን የጎደለ ተጫዋች ብሎታል። የአንድ ተጫዋች ተጽዕኖ በዚህ ልክ አንድን ቡድን ሲፈትን መመልከት በተለይም ደግሞ በፕሪሚየር ሊግ ውስጥ የታይትል ኮንተንደር ይሆናል ተብሎ ከፍተኛ ግምት የተሰጠውን አንድ ቡድን በዚህ ልክ የአንድ ተጫዋች መውጣት ሲፈትነው መመልከት እጅጉን በጣም የሚያስደንቅ ነው። በነበሩት የዱዌል ሰክሰስፉል ሬቶቹ አርሰናል ኳሱን ይዞ የመቆየት አንጻራዊ የሆነ የጨዋታ
ሽግግሮቹ ቀንሰው ነበር። ምናልባትም በ11.2 መቶኛ ቁጥር ቀንሰው ነበር። ለምሳሌ ማርቲን ኦደጋርድ ባለባቸው ጨዋታዎች አብዛኛው ጊዜ የዱዌል ሰክሰስ ሬታቸው አርሰናሎች ወደ 61.3 ይሆናል በየጨዋታዎቹ። ባልነበረባቸው ጨዋታዎችን ከተመለከቱም ወደ 48.1 መቶኛ ወርዷል። ይሄ ኳስን ይዞ ኳስን ተሸክሞ ወደ ተጋጣሚ ሜዳ በመሄድና አንድ ለአንድ ጨዋታን በማሸነፍ ዊዝ ኮንፊደንስ ነው በራስ መተማመኑ የጨመረ ቡድን አድርጎ የተጋጣሚ ሜዳን ሰብሮ የተጋጣሚ ወጥመድን አበላሽቶ የተጋጣሚ ሜዳን የራስ ሜዳ ማድረግ ማለት ነው። ኤሪያል ዱዌሎቹንም ስንመለከት አርሰናል ኤሪያል ዱዌሎቹ ቀንሰዋል። አሁን በቆሙ ኳሶች አርሰናል እየተፈተነ ነው ይባላል። እሱ አይደለም መነሻው። በቆሙ ኳሶቹ መፈተን ሳይሆን አርሰናል የቆሙ ኳሶችን የሚያስጀምርበት መንገድ ወይም ደግሞ የቆሙ ኳሶችን እንደገና መልሶ ወደ እንቅስቃሴ የሚያስገባበት መንገድ ነው። በእነኚህ ሁለቱ በሮች የቆሙ ኳሶችን የሚያስጀምርበት እርጋታው፣ የቆሙ ኳሶች እንደገና ከተመለሱ በኋላ መልሶ ደግሞ ወደ ሪፕሌይ አክሽን ወደ ሪንቴንሽን አክሽን በሚገቡበት ሰዓት የተረጋጋና ኳሱን በተሻለ ጥራት የሚጫወት ተጫዋች ይፈልጋሉ። በየጨዋታዎቹ አርሰናል በቀላሉ ኤሪያል ዱዌሎችን 21 22 ኤሪያል ዱዌሎችን ማሸነፍ የሚችል ቡድን ነበር። እሱ ከወጣ ባሉት ከፍተኛው 17 ነው ኤሪያል ዱዌል አክሽኑ። ይሄ ማለት እንግዲህ በእያንዳንዱ ኦፕን ፕሌይ ላይ የሱ ንክኪዎችን በመጀመርና ያን ነገር አክሽኑን በመፈጸም መካከል የሱ መገኘትም በጣም ወሳኝ ነው ማለት ነው። ያየር ላይ ኳሶችን ዘሎ ላይ ጋጭ ይችላል። አስፈላጊ በሚሆኑ ሰዓት ግን ይጋጫል። ግን ያየር ላይ ኳሶቹን በእርጋታ ተጫዋቾች ተጫውተው እንዲያሸንፉ የሱ እዛ ቦታ ላይ መገኘት ግን ፕሬዘንሱ ብቻውኑ የተሻለ የቦታ አሸፋፈኑ ምክንያቱም ዘለው ኳሱን ለማግኘት የሚጫወቱባቸውን ቦታዎች በደንብ አድርጎ ከሚሸፍኑና ከሚዘጉ ተጫዋቾች መካከል ኦደጋርድ አንዱ ነው። በእንደነኛ አይነት አክሽኖች ውስጥ ይገኝ የነበረው ኦደጋርድ፣ ቡድኑን ይመራ የነበረው ኦደጋርድ የቡድኑን እንቅስቃሴ ወስኖታል። ፖሴሽን ሎስት ኢን ሚድ ሰርድ ላይ ነው የአርሰናል ትልቋውን ፈተና የነበረው። ኦደጋርድ ባልነበረባቸው ጨዋታዎች አርሰናል ፖሴሽን ሎስት ኢን ሚድ ሰርድ ላይ አውሮፓ ላይ ዝቅተኛ የሆነ አፈጻጸም የነበረው ቡድን ነበር። ባሳለፍነው የውድድር ዓመት በተለይ ከኤፕሪል ወር ጀምሮ ኦደጋርድ እስከተጎዳበት ጊዜ ድረስ ባሉት ጨዋታዎች ከተመለከትን ዝቅተኛው ፖሴሽን ሎስት ኢን ሚድ ሰርድ ላይ አርሰናል ወደ 11 አክሽኖች ላይ ብቻ እንቅስቃሴዎች የሚዋጡበት ቡድን ነው። በጣም የሚገርመው ኦደጋርድ በሌለባቸው ጨዋታዎች ግን ወደ 24 እና ወደ 28 አቨሬጅ በጨዋታ ፖሴሽን ሎስት ኢን ሚድ ሰርድ ላይ ይታፈን ነበር። አማራጭ አጣ ነበር ወይም ደግሞ መፍትሄ ያጣ ነበር። ይሄ በደንብ ይገልጻል። መፍትሄ ያጣ ነበር። መፍትሄ በማጣቱ ምክንያትም በተጋጣሚ ቡድን እቅድ ውስጥ ይገባና ይታፈናል። ያ ደግሞ ደካማውን የአርሰናልን የማጥቃት ክፍል እንድንመለከተው ያደርገናል ማለት ነው። ከዛ ውጭ ሰክሰስፉል ድሪቭል በማድረግ አርሰናል ቡድኑ ሰክሰስፉል ድሪቭል አድርጎ በመሄድና ሰክሰስፉል ድሪቭልን በመጀመር በማሰብ ራሱ ኦደጋርድ በነበረበት ሰዓት የነበረው አርሰናል እና ኦደጋርድ ከወጣ በኋላ የነበረው አርሰናል በሚገባ ይለያያል። ኦደጋርድ ባለባቸው ጨዋታዎች በትንሹ 11 ድሪብሎችን ለማድረግ ወደ ተጋጣሚ ሜዳ የሚሞክር ቡድን ነው። እንዳውም በዚህኛው የውድድር ዓመት አርሰናል በዝቅተኛ ቁጥር ሰክሰስፉል ድሪብል አድርጎ የገባባቸውን ጨዋታዎች ስንመለከት ኦደጋርድ ያልነበረባቸው ጨዋታዎች ቁጥር በጣም ብዙ ነው። በአንድ ጨዋታ እንዳውም ወደ ተጋጣሚ ሜዳ ሰክሰስፉል ድሪብል አድርጎ የገባው 5 ጊዜ ብቻ ነው። ኢማጂን በትንሹ 11 12 ድሪብል ያደረገ አቬሬጅ የሚገባ የነበረ ቡድን በአንድ ጨዋታ ሰክሰስፉል ድሪብል አድርጎ ለመግባት እንግዲህ 5 እና 4 ቁጥሮች አሉት አፈጻጸም ካደረገ ምን ያክል ጫናው ከባድ እንደነበረ የዚህ ተጫዋች እዛ ቦታ ላይ ያለ መገኘት አለመኖሩ አርሰናልን ምን ያክል እንደጎዳው በትልቁ
ማየት እንችላለን። ሌላው የዚ ተጫዋች ትልቁ ኳሊቲ መምራት ነው። ቡርኑን የሚመራበት መንገድ የቡርኑን አጠቃላይ እንቅስቃሴ ቅርጽ አልባ እንዳይሆንና ቡርኑ ከሱ በሚነሱ ኢንሳይሲቭ ፓሶች ቀስቃሽ ኳሶች ከአማካኝና ከተከላካይ መስመር ክፍል ተጫዋቾች ተሸክሞ ወደ ሰርድና ሰከንድ ፌዝ አታክ ወደ ሁለተኛውና ወደ ሶስተኛው የሜዳ ክፍል ሽግግር በጥራት እንዲሄዱ ትልቁን ስራ ይሰራል። አብዛኛውን ጊዜ እነዚህ ንክኪዎቹ የመጨረሻ የማጥቃት ኢንድ ፖይንታቸው ከሚጠበቀው በላይ የተሻለ ጥራት ያላቸው ናቸው። ባልነበረባቸው ጨዋታዎች አርሰናል እንደዚህ አይነት ጨዋታን የመጀመር ፍላጎት ያለው ቡድን አልነበረም። ጨዋታን የመጀመር ፍላጎቱ የተቀዛቀዘ የተጋጣሚን አክሽን ኦፍ ፕሌይ የሚጠብቅ የራሱን አክሽን ኦፍ ፕሌይ የማያስጀምር ትሪገር የማያደርግ ደካማ ቡድን ሆኖ ነበር። በመጀመሪያው እሱ በተሰለፈበት ጨዋታ ወቅት በቼልሲው ጨዋታ ወቅት የነበረው ማርቲን ኦደጋርድ መፍጠርን መምራትን ቅድም የገለጽኳቸውን ቁጥሮች አርሰናሎች በተሻለ ኦፕሽን ለስ የነበረውን አርሰናል አማራጭ አልባ የነበረውን አርሰናል አማራጭ ያለው አርሰናል እንዲሆን አድርጎት ነበር። ለዚህ ነው ከጨዋታው በኋላ አርሰናል በተበለከተ አሰልጣኙ አርቴታ ሲናገር we need energy ብሎ ነበር። we need this kind of energy at this kind of high profile games ነው ያለው። በእንደዚህ አይነት ትልልቅ ስም ባላቸው ጨዋታዎች ውስጥ እንደዚህ አይነት ኢነርጂ እንፈልግ ነበር ብሏል። በተለይም ይሄ ሲዝኑን በተመለከተ it's not a good season የሚል a swing season ብሏል። a swing season ማለት እንደጁዋጁ ዊል ቁጥሩ ትችላላችሁ አንዴ ወደዚህኛው አንዴ ወደዛኛው መሄድ ማለት ነው። ትክክለኛው ነገር ለመጨበጥ የተቸገረበት ሲዝን እንደሆነ ነው አርቴታ የሚናገረው። ከኦዴ መመለስ በኋላ ወደ መደበኛው 433 የተቀየሩት አርሰናሎች ሞር በሚድ ብሎክ ጠንካራው ቡድን ሆኗል። የአርሰናል ትልቁ ኳሊቲ ሚድ ብሎክ ነው። አማካኝ ክፍል ላይ ተጠግቶ የተጋጣሚ ቡድንን እንቅስቃሴ በመከልከል የተጋጣሚ ቡድንን የመጫወቻ ሜዳ በማጥበብ ራስ ሜዳ ወጥቶ ተጋጣሚ ሜዳ ላይ የሚፈልገውን ነገር ማድረግ ማለት ነው። ሚድ ብሎክ ላይ አብዛኛውን ጊዜ ከጀርባ የሚጣሉ ክፍት ቦታዎች አሉ። ግን ያን ቦታ በቀላሉ የሚሰጥ ቡድን አይደለም አርሰናል። በ433 በሚጫወትበት የሚድ ብሎክ እንቅስቃሴ ተጋጣሚን የአማካኝ ክፍል የመጫወቻ ነፃ ቀጠና ሪስትሪክት በማድረግ ወይም ደግሞ በመገደብ እዛ ቦታ ላይ የመጫወቻ ስፔስ በመከልከል የማሰቢያ ጊዜ በማሳጣት ለራስ የተሻለ ቡድን ማድረግን ነው የሚመርጠው አርሰናል። አብዛኛውን ጊዜ የሚድ ብሎክ እንቅስቃሴዎች ገፍቶ ወደ አማካኝ ክፍል የመጫወቻን ሜዳ መዝጋት ማለት ነው። ይሄንን ለማድረግ አርሰናል ኳሱን ይዞ የሚቆይለት ወይም ደግሞ በኳሱ እንቅስቃሴ የተሻለ የኳሱን አርቲስቲክ ቫልዩ የሚጨምር ተጫዋች ስላልነበረ በሚድ ብሎክ ሸሽቶ ነበር ያፈገፈገው ወደኋላ ወይም ደግሞ አንዳንዴ በሚጣሉ ረጃጅም ኳሶች በሴፓሬት ማን አታክ ላይ የሳካንና የማርቲኔሊን ሙቭመንት ኦፍ ፕሌይ ብቻ የሚጠብቅ የቡድን ፕሮግረስን ማስብ ቡድን ሆኖ ነበር። እሳቤው እንደዛ ነበር። ኋላ ላይ ግን እሱ በመጣበት አንድ ጨዋታ ላይ ከተመለከት ነው ግን ወደ ሚድ ብሎክ በ433 ወደ ሚድ ብሎክ ወደ ሴም ብሪዚንግ ሲስተም ከተመለሰ በኋላ ተመሳሳይ የሆነ አተነፋፈስ ውስጥ ተገኘ ማለት ነው። ለዚህ ነው የቡርኑ አጠቃላይ እንቅስቃሴ የቡርኑ አጠቃላይ ሽግግሮች የቡርኑ አጠቃላይ መከላከል የቡርኑ አጠቃላይ መደራጀት የዚህ ተጫዋች አምሮ ነው የሚባለው። 25 አመቱ ነው ማርቲን ኦደጋርድ። ገና ከዚህ በኋላ ካርሰናል ጋር እየበሰለ ሲመጣ ብዙ ስኬቶችን የሚያመጣ ተጫዋች ይሆናል ተብሎ ይታሰባል። የባሌንዶር እጩ ሆኖ በተደጋጋሚ ከዚህ በኋላ ወደ ዝርዝሩ እንደሚገባ ብዙዎች ያምናሉ። የዘንድሮ የውድድር አመትን የአርሰናልን እንደገና መልሶ ወደ ውጤት የማምጣት ግዴታ ውስጥ ግን ነው። ቀጣይ ጨዋታዎች ላይ አርሰናሎች የሚጠብቁትና አርሰናሎች የሚለምኑት ይሄ ተጫዋች እንዳይጎዳ ነው። በቅርቡም ወደ ኖርዌይ ሄዶ ከኖርዌይ የህክምና ክፍል ባለሙያዎች ጋር ተነጋግሮ
የህክምና ምርመራ አድርጎ ረፍት እንደሚያስፈልገው ተነግሮት ወደ አርሰናል ተመልሷል። ኢንተርናሽናል ጨዋታ ላይ መሳተፍ አለመቻሉ ለአርሰናል ውስጥ ትልቅ ረፍት ነው። ስለዚህ ሙሉ ኢነርጂውን ባትሪውን ሞልቶ ለቀጣይ ፕሪሚየር ሊግ ጨዋታ ይዘጋጃል ማለት ነው። ኦደጋርድ ያልነበረባቸው ጨዋታዎች ላይ የነበረውና ደካማው አርሰናል ኦደጋርድ ከተመለሰ በኋላ ግን ታድሷል። እናንተስ እንዴት አያችሁት? እስኪ ሐሳብ አስተያየት ስጡበት። ጥሩ ቀን ይሁንላችሁ።